ያኔ በጣም ትልቁ ውድድር ያለው የጦር መሳሪያ ማካበት መያዝ ነው፣ ኃያል መሆን ነው። ስለዚህ እንግሊዞች አንድ ቃል የገቡላቸው ነገር የጦር መሳሪያ እንደሚሰጧቸው ነው፣ ለነዚህ በሰሜኑ በኩል ያሉት ደጃዝማቾች ጋር የተግባቡት ነገር ማለት ነው። ስለዚህ ይሄንንም ለማግኘት ሲባል እና ሌላው ደግሞ ከአጼ ትዮድሮስ ጋር ያላቸው ግንኙነት ጥሩ አልነበረም። ኢትዮጵያ ሌሎች ደጃዝማቾች ማለት ነው አንዳንድ የአጼ ትዮድሮስ የሚወስዱባቸው እርምጃዎች በጣም እነሱን ቅር ያሰኛቸው ነበርና የአጼ ትዮድሮስንም ከስልጣን መውረድ ስለሚፈልጉ ይህንን ቅሬታ ስላለባቸው ይህንን ቅሬታ ደግሞ ይበልጥ ሊያጠናክርላቸው ወይ ደግሞ ይህን ቅሬታ ስራ ላይ እንዲውሉ ያጠናክር የእንግሊዝ መምጣት ስለሆነ እንግሊዞች ይህንን ፕሮሚስ ወይ ደግሞ ቃል ኪዳን ስለገቡላቸው ነው። መጨረሻ ላይ አጼ ትዮድሮስ የጠበቋቸው እዚህ ወሎ ላይ ነው፣ መቅደላ ላይ ነው የጠበቋቸው። መጀመሪያ አሮጌ የምትባል ቦታ ላይ ተዋግቶ ነበረ። ጦርነቱ ላይ ያው የኢትዮጵያዊነት ጀግንነት ስለነበረ እንዲሁ በቀላሉ እጅን አልሰጥም በሚል ተዋግቶ ነበረ። ይሁን እንጂ ግን የእንግሊዝ ጦር በጣም የተደራጀ ነበር። ዘመናዊ ጦር መሳሪያ ያለው ነው፣ ዲሲፕሊንድ ነው፣ ፕሮፌሽናል ናቸው ማለት እንችላለን። በጊዜው ፕሮፌሽናል የሚባሉ ወታደሮች ናቸው። በተቃራኒ ደግሞ የእኛዎቹ ወታደር በአጼ ቴዎድሮስ ስር ያሉት ወታደሮች ማለት ነው ፕሮፌሽናል አሉም፣ ገበሬዎች ናቸው። ለጊዜው የሆነ ጊዜ እየተዋጉ የሆነ ጊዜ የሚያርሱ ሰዎች ናቸው። ጦርነት ሲኖር ብቻና ተዋጋ ተብሎ የሚመጣ ነው። ምንም ያን ያክል ፕሮፌሽናል አይደለም። በዛ ላይ ደግሞ በውስጥ ግጭቶች በጣም የተዳከመ ጦር ነው የነበራቸው አጼ ቴዎድሮስ ማለት ነው፣ በእርስ በርስ ጦርነቱ። ስለዚህ ብዙም መቋቋም አልቻሉም። ከዛ በኋላ በታሪክ እንደሚታወቀው መቅደላ ላይ የመጨረሻው ጦርነት ተካሄደ። እዛ የአጼ ቴዎድሮስ ሰራዊት ተሸነፉ፣ ተበታተኑ። ከዚህ በኋላ እንግዲህ አጼ ቴዎድሮስም ተስፋ በመቁረጥ በእነሱ እጅ ከመሞት በራሴ እጅ መሞት አለብኝ ብለው አምባው ላይ ባለ ቦታ ራሳቸውን አጠፉ ማለት ነው። ዳግማዊ አጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ሀገራችን አንድ እንድትሆን ከማድረግ ባሻገር በስልጣኔ ጎዳና እንድትራመድ ሞክረዋል። ከዚህና መሰል ጠንካራ ስነልቦናዊ ማንነታቸው ደግሞ የዛሬው ዘመን ወጣት ብዙ ነገር ይማራል። አጼ ቴዎድሮስ ለኔ በትልቅ ጀግናዬ ናቸው። ለምን ለኢትዮጵያ አንድነት ሲሉ ኢትዮጵያን ወደ አንድ ለማምጣት ሲሉ ነው ትልቅ ማለት መስዋዕት የሰሩ። በዛ ላይ ደግሞ እንግዲህ በነበረው ሰዓት ጠላት ሀገራችን በወረረበት ሰዓት ትልቅ ጦርነት ነበር። በዛን ሰዓት እጃቸውን ላለመስጠት ነው ራሳቸውን እንትን ያሉና ለእኔ የምንለየም አልፎ በቃ የመቼውም የዛሬም የነገም ትልቁ ጀግና አጼ ቴዎድሮስ ናቸው። ለአሁን ላለው ትውልድም ትልቅ ትምሳሌት ናቸው ብዬ ነው የማስበው። ለምን ወደ አንድ ማምጣት ሀገርን መቀየር ትልቁ ዓላማ ነበራቸውና በዛን ሰዓት ትልቅ ነገር ሰርተዋል። ማንም ባልሰለጠነበት ሰዓት ያን ያህል ሴቫስቶፖል መድፍን እንኳን እስከ ማሰራትና ትልቅ ስልጣኔ የደረሰበት ሰዓት ነበር በዛን ሰዓት ማለት ነው። ወጣቱ ደግሞ ከዚህ መማር ያለበት ብዬ እንደኔ የምገልጸው አንደኛ የሀገር ፍቅር ሊኖረን ይገባል። መጀመሪያው ነገር የሀገር ፍቅር ነው። ከዛ ደግሞ ከትንሽ ነገር ተነስቶ ሰርቶ ነገን ትልቅ ደረጃ በማሰብ ጠንክረን ከሰራን እንደ አጼ ቴዎድሮስ ደግሞ ሀገራችን ማንቀይርበት ምንም ምክንያት የለውም። ከዛ በዘለለ ደግሞ ውጫዊ ጠላቶች እንኳን ሀገራችን እንዳይደፍር ሁሉ ሰው አንድ ከሆነ ወጣቱ በስራ በፍቅር በአንድነት መተሳሰብ ካለ ደግሞ ለሀገራችን ትልቅ ግብዓት ነው የምንሆነው። ለምን ትልቅ ፖቴንሻል አለን። አጼ ቴዎድሮስ ለእኔ በጣም ትልቅ ሰው ናቸው። እሳቸው ያደረጉት መስዋዕትነት ለሀገራቸው ከባድ ነገር ነው። ወጣቱ ደግሞ ከነሱ ተምሮ ብዙ ነገር መስራት ይጠበቅበታል። ስለ አጼ ቴዎድሮስ መማር ያለብንን ሀገርን መጠበቅ፣ ወገንን መጠበቅ። እኔ አጼ ቴዎድሮስን እንጃ በምን መልኩ እንኳን መግለጽ እንደምችል አላውቅም። ግን ለእኔ በቃ ኢትዮጵያዊነትን ትክክለኛ ተላብሰው ያለፉ ሰው ብዬ ነው የማስባቸው። ምክንያቱም አሁን በፊት ያልተማረ ህዝብ ባልነበረበት ሰዓት እንደዚህ አይነት አስተሳሰብ ኢትዮጵያን ወደ አንድ ለማምጣት የሞከሩ ሰውዬ ናቸው። በአሁኑ ሰዓት ግን አስተያየው ተማረ በተባለው ህብረተሰብ እንኳን አስተሳሰባቸው ከዚያ የበለጠ ሆኖ የሚታይ እና ለሀገራቸው አንድነት በጣም ጠንካራ የነበሩ ሰው ናቸው ብዬ ነው የምገምተው። ና እኔ እንጃ ብቻ በዚህ ቃላት የምገልጻቸው ሰው አይደሉም ብዬ ነው የምገምተው። ወጣቱ ከእሳቸው መማር የሚችለው ነገር አንደኛ የኢትዮጵያዊነትን አንድነትን ምንም አይነት የኢትዮጵያ ህዝቦች መለያየትና ምንም አይነት ጎሳ የማይገድባቸው መሆኑን ለኢትዮጵያዊነታቸው ምንም አይነት ድርድር የማይሰጡ ነገር መሆናቸውን ከዚህ መማር አለበት ብዬ ነው የምገምተው። ይህ ትውልድ መማር ያለበት ከሳቸው ማለት ነው ከሳቸው መማር ያለበት አንድ ትልቅ ነገር አለ እንዴ። ሀገርን ዝም ብሎ ጠላት ገብቶ ሀገራችንን ጠላት ገብቶ ዝም ብሎ ወሮ ቁጭ ብሎ መሬታችንን ዝም ብሎ ቁጭ ብሎ ሲወስድ ይሄ ትውልድ
ዝም ብሎ ማየት እንደሌለበት ነው። እና ደግሞ ይሄን ሀገራችንን በአጥንታቸው ከስከሶ ደማቸውን አፍሶ ነው እና አባቶቻችን ያስረከቡን። ስለዚህ ይሄ ሊጠብቋት እንደሚገባ አገራችንን ማስደፈር ይሄ ትውልድ እንደሌለበት በህይወታቸው እስከመሰዋት ድረስ ለሀገራቸው ክብር የተሰውት ለዚህ ትውልድ ለማስተማር ነው። ይሄም ትውልድ ደግሞ እንደዛ አይነት ነገር የውጭላ ሲመጣ ራሱን አሳልፎ እስከመሰ ድረስ ዳር ድንበሩን መጠበቅ እንዳለበት ነው የሚያሳየው። ኢትዮጵያ በዛሳት አሁን አንተ ቅድም እንዳልከው ማክለ መንግስት የደከመበት የኢትዮጵያ ህዝብ በንግድ በሃይማኖት በማህበራዊ በኢኮኖሚ የደቀቀበት ነው የጨለመው ዘመን እና ትልቅ አሻራ ጥሎ አልፏል። ኢትዮጵያ በአንድ ማክለ መንግስት እንድትመራ በማድረግ ትልቅ ሚና ተጫውቷል። እሳቸው አጼ ቴዎድሮስ ለወገን መኖርንም ከእሳቸው መማር እንችላለን። እሳቸው ሲወለዱም ለህዝብ ነበር። በሽፍትነታቸው ቅድም እንደነገርኩ ለህዝብ ኑሯል። እና እሳቸው መላ ህይወታቸው እስኪሞቱም ድረስ ያው የሞቱትም ለኢትዮጵያ ህዝብ ሲሉ ነውና ለወገን ኑሯል። እሳቸው አይቻል የሚባል አሳሰብ እሳቸው ጋር ሰጥሏል። እንደነገርኩ እንግዲህ የኢትዮጵያ ዘመን ታሪክ የሚጀምረው ከእሳቸው ነው፣ ከእሳቸው ፔሪየድ ነው። በተለይ በፖለቲካው በኢኮኖሚው ሹምሽር አድርገው ለውጥ ስላመጡ አዲስ ለውጥ ስላመጡ የኢንዱስትሪ አብዮት ጀምሯል አልጀመሩም ሊያከራክር ይችላል። ነገር ግን እሳቸው የውጭ ሰዎችን በመሰብሰብ እንግዲህ ከዛ በፊትም ሂንቱ ነበራቸው። እሳቸው ብረት ያቀልቁላም እንግዲህ ያለቃ ዘነበን እንትን ማየት ይችላል። ፈረንጆች ሳይኖሩ ነው እሳቸው ብረት ያቀለጡ። አለፋ ላይ በተደረገው ጦርነት የውሸት መድፍ አስመስለው የጦር ቴክኒክ እነዛ ነበራቸው እሳቸውና የኢንዱስትሪ አብዮትን ደብረታቦር ላይ ወይም ይሄ መካከለኛ ታሪክ በሙሉ ያለፈበትን ይሄ የኢንዱስትሪ አብዮት ጀምሩት መዝጂ ቦታ ስለሆነ እሳቸው ማይቻለውን ነገር ሁሉ የሞከሩናቸው እሳቸው ኢትዮጵያ አንድ ሰዓት እንኳን አልፎ ቀይ ባህር ላይ የባህር ኃይል እንዲመሰረት እንዲጀመር ያደረጉ እነዚህ ነገሮች እንግዲህ ኢትዮጵያን ብዙ መሰረት ላይ የጣሉ በዚህ የተነሳ ትልቅ ሚና ያላቸው ባለውለታ ናቸው። አጼ ቴዎድሮስ አንድነትን፣ አብሮ መኖርን፣ ለወገን መኖርን፣ በሃይማኖት መኖርን እሳቸው አስተምሯል። እሳቸው ጎንደር እንኳን ሲቀመጡ ፋሲል ቤተ መንግስት እጄ ልግባ ምናምን ሳይሉ የራሳቸውን ታሪክ ብቻ ለመስራት ሌት ተቀን ሲሄዱ ሲባዙን የነበሩ ለኢትዮጵያ ሕዝብ ሲሉ መጨረሻ ላይ ራሳቸውን አሳልፈው እንደሚባለው የህይወት ተሞክሯቸው ብቻ ሳይሆን አማማታቸው የሚያስተምር ለሀገር ለወገን ትምህርት የሚሰጥ ነገር ናቸው። እሳቸው ሁሉም ነገር ናቸው ለወጣቱና አገር እንዴት አገር መውደድ ማለት አገር ማለት ጉዝ ነው፣ ስም ነው። አገር የሚገለጠው በወገን ነው፣ ህዝብ ነው። ትልቁ የሀገር መገለጫው ህዝብ ነው። ህዝብን መውደድ ያለ አድሎ ህዝብን ማስተዳደር አሁን እንደምታዩት እንዳንዳንድ መሪዎች ለአካባቢ ላላ ሳይሉ ኢትዮጵያን በእኩል አይን አስተዳድረው ህዝቦችን ሰብስበው የሄዱ ሰው ናቸው። የጀግና ስሙ ከመቃብር በላይ የሚውለው አንድም መልካም ስራው ሲዘከር ነው፣ አንድም የኖርለትን ህልም የሚቀበል ትውልድ ሲፈጠር ነው። አጼ ቴዎድሮስ ሁለተኛና ሌሎች ጀግኖች አባቶቻችን ኢትዮጵያ በስልጣኔ ጎዳና ቀድማ የታፈረች ሀገር እንድትሆን ብዙ ደክመዋል፣ መስዋዕት ሆነዋል። ይህ ትውልድም ለአባቶቹ ያለውን ፍቅር በቻለው አቅም በሙሉ በተግባር ላይ በመዋል መግለጽ አለበት የሚለው የዝግጅት ክፍላችን መልእክት ነው። እንኳን አደረሳችሁ። የአማራ ብዙሃን መገናኛ ድርጅት በአማራ ቴሌቪዥን በአማራ ሬዲዮ 801 ኪሎ ሄርዝ መካከለኛ ሞገድና በ6090 ኪሎ ሄርዝ አጭር ሞገድ በባህር ዳር ኤፍኤም 96.9 በወሎ ኤፍኤም 87.9 በሸዋ ኤፍኤም 91.4 በበኩር ጋዜጣ በአማርኛ በኦሮምኛና በህንጣና ቋንቋዎች በሁሉም ጣቢያዎችና በእንግሊዝኛ ቋንቋዎች ወደ አድማጭ ተመልካቾች እየደረሰ ይገኛል።
ድርጅቱ ያየር ሰዓት ሽያጭ የማስተዋቂያ ፕሮዳክሽንና ስርጭት አገልግሎት የመደበኛና የበዓላት ስፖንሰር አገልግሎት የሁነት ዝግጅትና ዶክመንታሪ ስራ አገልግሎት በተመጣጣኝ ዋጋ እየሰጠ ይገኛል። ለህብረተሰብ ለውጥ የሚተጋው ድርጅታችን በቅርቡ በጎጃም ኤፍኤም 95.1 እና በጎንደር ኤፍኤም 105.1 በራሳቸው ስቱዲዮ ያካባቢ ስርጭታቸው እንደሚጀምሩ ሲያብስሩ ታላቅ ደስታ ይሰማዋል። በመሆኑም ያድማጭ የተመልካችና አንባቢ ፍላጎትን ለማርካት ያዝናኑ የሚያስተምሩ ድራማዎችና ፕሮግራሞችን ከተባባሪ አካላትና ዘጋጆች ጋር በጋራ ለመስራት ዝግጁ መሆናችንን ስንገልጽ በታላቅ ደስታ ነው። ሁሉንም ዘገባዎቻችን በድረገጻችን amharaweb.com እና በሁሉም ማህበራዊ ሚዲያዎች amhara mass media agency አድራሻዎቻችን ላይ ያገኛሉ። ኑ አብረን እንስራ። የአማራ ብዙሃን መገናኛ ድርጅት መልካም ባል ይሁንልዎ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ጥምቀትን በውቢቷና ታሪካዊቷ ከተማ በጎንደር በአማራ ብዙሃን መገናኛ ድርጅት በአማራ ቴሌቪዥን በአማራ ሬዲዮ በኤፍኤም ባህር ዳር በወሎ ኤፍኤም በሸዋ ኤፍኤም በድረገጻችንና በማህበራዊ ሚዲያዎቻችን በቀጥታ በአምስቱም ቋንቋዎቻችን በአማርኛ በአዊኛ እንኳን ጥምቀቱስ ባልሰላም ስታምቱናስ በህምጣና ወዝ ጥምቅት በሊል ዲግስ ችንግዛት በኦሮምኛና በገ አያነ ጩባ ነጋን ጌሰን በእንግሊዝኛ ቋንቋዎቻችን ሃፒ ኢትዮጵያን ኤፒፋኒ በቀጥታ ስርጭት በበኩር በሄርኮ በህምጣ ዊከና በችርቤዋ ጋዜጣዎች ተከታታይ ሽፋን ያገኛል። ሚሊዮኖች በሚከታተሉት በዚህ መሰናዶ ምርትና አገልግሎቶን ያስተዋውቁ። በስልክ ቁጥር 0582265732 0973868686 መልካም በዓል የአማራ ብዙሃን መገናኛ ድርጅት።